ያገለ ልጆች እንግዲህ አሁን ተመልሼ መጥቻለሁ። እንግዲህ አሁን እንዴት አድርገን በስልካችን ምርጥ የሆነ ተንበናይል መስራት እንችላለን። እንዲሁም የተለያዩ ነገሮችን በኢንስታግራም ላይ ፖስት ለማድረግ በፌስቡክ የተለያዩ ምርጦችን ቴክስቶችን ተጠቅመን ፎንቶችን የተለያዩ ነገሮችን ተጠቅመን እንዴት አሪፍ ተንበናይል ለዩቲዩባችን መስራት እንችላለን የሚለውን ለቪዲዮአችን አሳያችኋለሁ ማለት ነው። በመጀመሪያ ግን ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናላችንን ሰብስክራይብ በማድረግ ወደዚህ ቻናል ይቀላቀሉ። የተለያዩ የዩቲዩብ መረጃዎችን ታገኛላችሁ። እንዲሁም በአድሰንስ ዙሪያ የተለያዩ ኤዲቲንጎችን እንዲሁም የተለያዩ ምርጥ ነገሮችን ታገኛላችሁ እና ሰብስክራይብ አድርጉ። ቀጥታ እንገባለን ማለት ነው። ኦኬ በመጀመሪያ ኤዲት ለማድረግ ወይም ደግሞ ፎቶዎችን እንዲሁም አሪፍ ነገሮችን መጠቀም የሚጠቅመን አንደኛው ፒክስአርት ነው። ሁለተኛው ደግሞ ፒክስል ላብ ይባላል። ኦኬ ዛሬ ማሳያችሁ በፒክስል ላብ ነው እና ኦኬ እሱ ልክ እንደዚህ ትከፍታላችሁ። መጀመሪያ ስከፍቱት የሚመጣላችሁ ስቴፕ እንደዚህ ነው። መጀመሪያ ስከፍቱት እንደዚህ ይመጣላችኋል። ስልካችሁን ስታጋድሙ ነው እንደዚህ አይነት ሞድ የሚመጣ ማለት ነው። ኦኬ አሁን እንግዲህ እንደምታዩት እዚች ጋር ነው። እንግዲህ መጀመሪያ አንድ ፎቶ መቅረጽ ተፈለጋችሁ። ኦኬ ቀጥታ የምቆርጡትን ፎቶዎች በምንድነው የምቆርጡት? በዚህኛው አፕሊኬሽን አይደለም። ቀጥታ ጉግል ክሮም ላይ ትሄዳላችሁ። ጉግል ክሮም ላይ ከሄዳችሁ በኋላ ሪሙቭ ባክግራውንድ ብላችሁ ሰርች ታደርጋላችሁ። ልክ ሪሙቭ ባክግራውንድ ብላችሁ ሰርች ስታደርጉ እዚች ጋር ሰሌክት ፎቶ ምትል ታገኛላችሁ። ኦኬ እሱንም ካገኛችሁ በኋላ ቀጥታ ለምሳሌ የሆነ ፎቶ እንቆርጣለን። አሁን ለምሳሌ እቺኛዋን ልቁረጣት። ኦኬ እቺኛዋን ነካ ካረኩኝ በኋላ ደን እናረጋታለን። ልክ እሱን ካስገባን በኋላ ራሱ ይቆርጥልናል ማለት ነው። ራሱ ቆርጦ ይሄን እንደምታዩት ላይክ ምንም ነገር ሳያደርግብን እንደዚህ ይመጣልና ዳውንሎድ ምትሏን ጫን እንላታለን። ያኔ ጋላሪያችን ውስጥ ዳውንሎድ ሆኖ ይቀመጣል። እንደምታዩት ይሄውና። አሁን ኦኬ ከዚህ እንወጣለን። ቀጥታ ወደ መጀመሪያው ፒክስል ላብ አፕሊኬሽን እንሄዳለን። ከዛም በኋላ ይሄንን ሙሉ በሙሉ እቺኛዋን ዲሊት ምትሏን እነካትና ቴክስቱን እናጠፋለን። ከዛም በኋላ የፈለግነውን ባክግራውንድ ከማስገባታችን በፊት የባክግራውንዱን ሳይዝ እንመርጣለን። እሱንም ለመምረጥ እዚች ጋር ከታች የምታያቸውን እነዚህን ስቴፖች ቀጥታቸውን መሄድ አለባችሁ ማለት ነው። እነዚህ የሚጠቅሙ ቴክስት መጠቀም ስንፈልግ ይሄ ምልክት፣ ከዛም በኋላ ደግሞ የተለያዩ ነገሮችን እንዲሁም ሳይዞችን ምናምን ነገር ለማስተካከል የድራው እንደዚህ ለመቀባት ምናምን ኢምፖርት ምናምን ለማድረግ እሱን ስንፈልግ ይሄን ነካለን። ያው የተለያዩ ደግሞ እንዲሁም ባክግራውንዶችን ለማጥፋት ኢሜጅም ለመክተት የተለያዩ ነገሮችን ሳይዝ ኢሜጅ ሳይዝ የፎቶዎችን ለመጨመር ስንፈልግ ይሄን ነካለን። ይሄ ደግሞ ያው ላይት ኢፌክቶችን ከኋላ ባክግራውንዳችን መጨመር ስንፈልግ የምንጠቀምበት ነው። ኦኬ አሁን እኛም ቀጥታ የምንሄደው የሳይዝ መረጣ ነው። እቺን ከነካም በኋላ እዚች ጋር ኢሜጅ ሳይዝ የምትለዋለች። እዚች ጋር እንደምታዩት ይሄ ነው። ኦኬ እቺን እዚች ጋር ያለችዋን አንድ ጊዜ ነካ እናደርግና ከዛም በኋላ እዚች ጋር ወርታች ስንል ራሱ ያስቀምጠልን ዩቲዩብ ተንበናይል የምትላለች። እሷን ከነካም በኋላ ኦኬ እንለዋለን። እንደምታዩት አሁን ሳይዙ ተለውጧል። ይህ ማለት የዩቲዩብ ቀጥታ ቪዲዮአችን ላይ ስናስገባው ፊት ለፊት የሚታየው በዛ ልክ ነው ማለት ነው። ኦኬ አሁን ይሄንን ባክግራውንዱን የፈለጋችሁትን ሪሙቭ ማድረግ ትችላላችሁ። እዚች ጋር እንደምታዩት ከለር ምትላለች። እሷን ከለር ትመርጣላችሁ። ከዛም በኋላ በፈልጋችሁት በዚህም ያደርጋችሁ የፈለጋችሁትን ያህል ከለር መጠቀም ትችላላችሁ። ኦኬ ለምሳሌ እኔ እቺኛውን መረጥኩኝ። እቺን ከመረጥኩኝ በኋላ እንደምታዩት ይሄ ነው። አይ ይሄን አልፈልግም ከራሴ ፎቶ ነው ባክግራውንድ ማስገባት የምፈልገው የምትሉ ከሆነ ደግሞ እዚች ጋር ፍሮም ጋላሪ ምትላለች። እሷን ነካ ታረጉታላችሁ። እሷን ከነካችሁ በኋላ ያው የፈለጋችሁትን ፎቶ ትመርጣላችሁ። ኦኬ ይሄ አሁን ለኔ ስለማያስፈልገኝ ወደዛ ባክ ልበለው። ከዛም በኋላ ቀጥታ ወደ ፎቶ ጭመራ እንሄዳለን ማለት ነው። ወደ ፎቶአችን እንመለሳለን። ይሄን ለማድረግ ኢምፖርት ፎቶ ለማድረግ እዚህ ጋር ለማስገባት ቅድም የቆረጥነው ፎቶ እዚች ጋር ያለችዋን የፕላስ ምልክት እንነካለን። አንድ ጊዜ ነካ ካረግናት በኋላ ቴክስት፣ ከዛም በኋላ ከታች ደግሞ ጋላሪ ፍሮም ጋላሪ ምትላለች። እሷን አንድ ጊዜ ነካ እናረጋታለን። ነካ ካረግን በኋላ ይመጣልናል። ኦኬ ይሄ አሁን እነዚህ ፎቶዎች የተቆረጡ ምናምን ኤዲት የተደረጉ ናቸው። ቀጥታ ወደ ጋላሪያችሁ ውስጥ ያለው ውስጥ እንዲወስዳችሁ ከፈለጋችሁ እዚች ጋር ያለችው ዳውንሎድስ ከምትለው ጎን ያለችዋን ነካ እናረጋታለን። ወደታች እንወርድና
እዚች ጋር from gallery ወይም እናንተ ያስቀመጣችሁበት ቦታ from gallery ካልሆነም ወይም ፎቶስ ከሆነም ከዛ ውስጥ ማውጣት ትችላላችሁ ለማንኛውም ከጋላሪ የሚለው ወሰድኩኝ ከዛም በኋላ እዚች ጋር እንደምትመለከቱት ይህ የቆረጥኩት ነው ማለት ነው ይህ የቆረጥኩት ነው ይሄን አሁን ለምሳሌ ነካ አርጓለሁ ከዛም በኋላ እንደዚህ ይመጣልኛል ኦኬ እነዚህ ባክግራውንዱ እንደምታዩት ምንም ባክግራውንድ የለም ነገር ግን ፎቶን ስናንቀሳቀሰው ቦታ እንዳይዝብን እቺኛን በዚህኛው ልክ እንደዚህ እናመጣታለን እንደምታዩት ይሄው እንደዚህ ወርታች አርግተን ከዛም በኋላ የራይት ምልክቷን እዚች ጋር ልጫን አንዴ ነካታለን እንደምታዩት ይሄው እዚች ጋር ነው እንደምታዩት ይሄው እዚች ጋር ነው ኦኬ አሁን ደግሞ ቀጣዩ ስቴፓችን ምን ይሆናል ለፎቶ ስትሪክ ማለትም በዙሪያው ላይ የፈለግነውን ከለር ማድረግ እሱንም ለማድረግ ቀጥታ ኦኬ አሁን ይሄንን ፎቶን ካስገባን በኋላ ከዚህ በዙሪያው አካባቢ ላይ ስትሪክ እንዲኖረው ማለት ነው ማለትም ዙሪያው ላይ ሰረሰረዝ እንዲኖረው እሱንም ለማድረግ ቀጥታ መጀመሪያ ፎቶን ትጫናላችሁ ፎቶን ሳትጫኑ ምንም ነገር ማድረጋችሁ ነው ፎቶን ትጫኑና ቀጥታ እዚች ጋር ትመጣላችሁ ከዛን እዚች ጋር ከመጣችሁ በኋላ ይቅርታ አንዴ እዚች ጋር ትመጣላችሁ ከዛም በኋላ እዚች ጋር ስትራይክ የምትለዋለች እሷን ታበሩታላችሁ እንደምታዩት በነጭ በኩል ነው ይሄ በነጭ ነው እኔ የፈለኩትን ያህል ማድረግ እችላለሁ ማለት ነው የፈለጋችሁትን ከለር ማድረግ ትችላላችሁ ለምሳሌ ይሄው በፈለጋችሁበት ከለር እዚች ጋር የመረጣችሁ ከለር እዚህ ጋር ከሌለ የምታረጉት ነገር ቀጥታ ወደዚህ እዚች ጋር የፕላስ ምልክት እዚች ጋር ትታያለች እሷን በመንካት የፈለጋችሁትን አይነት ከለር መምረጥ ትችላላችሁ ማለት ነው ኦኬ ለምሳሌ እቺን አረኩኝ ከዛም በኋላ ኦኬ አለ ያው እንደምታዩት እንደዚህ ነው ኦኬ አሁን ደግሞ ቀጣዩ ስቴፓችን የሚሆነው ምንድነው እዚህ አሁን ያረግንበት ሰረዝ ላይ ብርሃን ሆኖ እንዲወጣ ማለት ነው ብርሃን አሁን ይሄ ብርሃን የለውም ስለዚህ ኦኬ እዚች ጋር ከዚህ ውስጥ ትመጣላችሁ እዚች ጋር ያለችዋን ሻዶው ምትሏን አንድ ጊዜ ጫን ትሉታላችሁ ልክ ጫን ካላችሁ በኋላ እዚች ጋር ኢኔብልድ ምትሏን አንዴ ነካ እናደርጋለን እንደምታዩት ይሄ ነው ይሄው በነገራችን ላይ ባክግራውንድ ያለው ከለር ጥቁር ነው እሱንም ለማጥፋት ነጭ ከፈለጋችሁ እንዲሁም ደግሞ የራሱን ከለር አያችሁ የራሱን ከለር ከፈለጋችሁ ይሄንንም ባክግራውንዱ እንደዛ ማድረግ ትችላላችሁ የተለያዩ ምርጥ ነገሮችን በዚሁ መስራት ትችላላችሁ ወደታችም ወደ ላይም በፈለጋችሁት አይነት ማድረግ ትችላላችሁ ማለት ነው ኦኬ አሁን እንደዚህ ነው ለማንኛውም እንደዚህ ካረጋችሁ በኋላ እቺኛውን ከፈለጋችሁ እንደዚህ ኦኬ አሁን እኩል ሆነ ማለት ነው ቀጥታ እንደዚህ ነው ይሄንን አሁን የዚህኛውን ስቴፕ ጨርሰናል ማለት ነው አሁን ቀጥታ ስራችን ወደ ቴክስት መግባት ነው ማለት ነው ኦኬ ወደ ቴክስትም ለመግባት ቀጥታ እዚች ጋር ያለችውን የፕላስ ምልክቷን በመንካት ቀጥታ ወደዚህ እንሄዳለን ማለት ነው እሱን ከነካን በኋላ በመጀመሪያ ላይ ያለውን ቴክስት እንመርጣለን ከዛም በኋላ የምንፈልገውን ቴክስትም ለመጻፍ ቴክስቱን ሁለት ጊዜ እንነካዋለን ከዛም በኋላ እሱንም ከነካን በኋላ የምንፈልገውን ቴክስት አማርኛም ከፈለግን በፈለግነው ቋንቋ መጻፍ እንችላለን ማለት ነው ኦኬ ለምሳሌ YouTube ብዬ ወይም በአማርኛ ልጻፍ ለምሳሌ ኤርሚ ብዬ ጻፍኩኝ አሁን እንደምታዩት ይሄ እንደዚህ ነው ቴክስቱን በፈለጋችሁት አይነት ማስገባት ትችላላችሁ ይሄ እንደዚህ ነው አሁን የዚህኛውን ፎንት ለመቀየር ግዴታ ወደዚህ ጋር እዚች ጋር እንደምታዩት ያለችበት መስመር ጋር እንመጣለን ማለት ነው እዚች ጋር ከመጣን በኋላ እዚች ጋር ቴክስቶቹን እናስተካክልበት ነው ሳይዝ እንዲሁም ቴክስቶቹን ሁለት ማድረግ ከፈለግን ኮፒ እናደርጋለን እኔ ቴክስቱ ሁለት እንዲሆን ስላልፈለኩኝ ዲሊት አደርጋለሁ ማለት ነው ኦኬ አሁን ቴክስቱን ነካዋለሁ ከዛም በኋላ እዚህ ውስጥ ነው የቴክስቱን ሳይዝ መጨመር ከፈለጋችሁ እንዲም ማሳነስ መፈለጋችሁ ትችላላችሁ ኦኬ አሁን ለእናንተ እንዲታይ የራይት ምልክቱን ነካለሁ ቴክስቶቹን ደግሞ ወደዚህም ወደዛም እንደፈለጋችሁ ማድረግ ትችላላችሁ ማንቀሳቀስ ማለት ነው እንደምታዩት ኦኬ አሁን እንደዚህ ምንም እንዳይል እኔ ልውጣ ከዚህ ምክንያቱም ለእናንተ ለማሳየት ሁለተኛው ስቴፓችን ደግሞ ፎንት ነው ማለት ነው ፎንት በነገራችን ላይ ጠቃሚ ነው ስለዚህ የአማርኛ ፎንቶች የምትፈልጉ ካላችሁ ቴሌግራም ቻናላችን ላይ ማግኘት ትችላላችሁ ማለት ነው ሁሉንም አይነት እና አሁን እንደዚህ ነው ለምሳሌ ድሬዳዋ የምትለው ፎንት እቺ ነች ሌላም
ብዙ አይነት ፎንቶች አሉ። ኦኬ ሌላኛው ደግሞ ጎላ ያለ ፎንቶች እንዲሁም ዜናው ለመስራት ለምታስቡ ሰዎች ካላችሁ የተለያዩ ፎንቶች አሉ ማለት ነው። ለምሳሌ አቢሲኒያ ይሄው ብዙ አይነቶች አሉ። እነሱ የምትፈልጉ ሰዎች ካላችሁ ሊንኩን ዲስክሪፕሽን ስር ወይም ደግሞ የቴሌግራም ቻናላችን ላይ ታገኛላችሁ። ኦኬ ለምሳሌ እኔ አሁን መረጥኩኝ። ከዛ እቺን ከመረጥኩኝ በኋላ ቀጥታ ማድረገው አሁንም እሱ ላይ ስትሪክ ለማስገባት ማለት ነው። በነገራችን ላይ እዚሁ የቴክስቱ ቦታ ነው ስትሪክ ማስገባት የምትችሉት። ከዛም በኋላ እዚህ ጋር ኢኔብል ትሉታላችሁ። በጥቁር ሲሆን ጎላ ይላል። ከዛ ወይ ደግሞ በቢጫ ሲሆን ጎላ ይላል። ለመታየትም አሪፍ ነው ማለት ነው። ኦኬ ስለዚህ አሁን እንደምታዩት በቢጫ ላድርገው ማለት ነው። በቢጫ ላድርገው። ከዛ ይሄው እንደዚህ ያደረኩት ጨመርኩት። ከዛም በኋላ ወደዚህ ይመጣለሁ። አሁንም እቺን እዚች ጋር ያለችዋን በጣም አሪፍና ደስ የሚል ከለር የሚወጣው በእዚህኛው ማለት ነው። አሪፍ ከለር የሚወጣው ለቴክስቶቹ ደስ የሚል በቃ ጎላ ብሎ የሚታይ ቢጫ በነጭ ወይም ደግሞ ጥቁር በነጭ ነው። ከዛም በኋላ አረንጓዴ ይሆናል። አሁን ቀጥታ ወደ ቴክስቱ የሆነ ደስ የሚል ሙድ ለመስጠት እዚች ጋር መጨመር ከፈለጋችሁ እንደምታዩት አሁን ደስ ይላል። በቃ የሆነ ደስ የሚል አቀማመጥ የተቀመጠ ነው የሚመስለው። እቺንም በፈለጋችሁ ከለር ማድረግ ትችላላችሁ። ቀይም እንደምታዩት ደስ በሚል ከለር ነው። ነጭም ጥቁርም የተለያየ በቃ ደስ ያላችሁን ከለር ማድረግ ትችላላችሁ። ኦኬ እኔ ወደ ጥቁሩ ልመረስ። ያው እንደፈለጋችሁ ወይም እንደዚህ አረንጓዴም ይሄም እሺ እንዲመሳሰላለን ይሄን እናድርገው። ይሄው በጣም ደማቅ ነው የሚወጣው ማለት ነው። ኦኬ ይሄንን ካረግን በኋላ ሁለተኛው ስቴፓችን ደግሞ እዚህ ጋር ሻዶ የምትለዋል እሷን እንነካለን። ኢኔብል የምትለዋን እናበራታለን። ልክ ካበራናት በኋላ ይህ ስቴፕ ኢንሳይድ ነው ማለትም በውስጥ በኩል ማለት ነው። ቴክስቶቹን እንትን የሚላቸው እንደምትመለከቱት ከለሩ በውስጥ በኩል ነው ከለሩን የጨመረው ማለት ነው። ይሄው በፈለጋችሁት ከለር እንደዚህ ያደርጋችሁ ማስገባት ይችላል። ነጭም ከፈለጋችሁ የፈለጋችሁትን ያህል ማለት ነው። ይሄው አያችሁ አሁን እንደዚህ ይሄ በጣም የሚያምር ነው ማለት ነው። ኦኬ አሁን ይሄንን ከጨረስን በኋላ ኢምፖርት ለማድረግ ወይም ደግሞ ሴቭ ጋላሪያችን ውስጥ ለማድረግ የሚያስፈልገን ነገር ቀጥታ እዚች ጋር መምጣት ነው። እሱን ከነካን በኋላ ሴቭ ኢሜጅ የምትለዋን ከስር እንነካለን ማለት ነው። ሴቭ ኢሜጅ የምትለዋን ከነካን በኋላ ቀጥታ እንደዚህ ይመጣልናል። ከዛም በኋላ ከላይ ያለችውን ሴቭ ጋላሪ የምትለዋን አንድ ጊዜ ጫን እናደርጋታለን። ልክ ጫን ካረግናትም በኋላ ከዛም በኋላ ቀጥታ ወደ ጋላሪያችን ውስጥ እንሄዳለን። ጋላሪያችን ውስጥም ቁጭ ብሎ እሱኑ ወዲያው እናገኘዋለን ማለት ነው። ያው እንግዲህ የዛሬው ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ ደግሞ በፒክሳርት እንዴት አድርገን አሪፍ የሆኑ የተለያዩ ኢፌክቶችን ጨምረን አሪፍ የሆኑ ነገሮችን መስራት እንደምንችል አብረን እናየዋለን ማለት ነው። ስለዚህ በቀጣይ ቪዲዮ እስከምንገናኝ ይመቻችሁ። የተለያዩ ምርጥ ነገሮችንም አብረን እናየዋለን።